አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አረፈዳችሁ? እንዴት ነበረ በያላችሁበት የጁምአ ሶላት የነበረው ኹጥባ የነበረው ሁኔታ ምን ይመስላል? አልሐምዱሊላሂ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ አለይሂ ወሰለም። ያው የዛሬ መልእክቴ በነገ ዕለት በሐረር ከተማ በታላቁ ኢማም አሕመድ ኢብኑ ኢብራሂም አልጋዚ ስታዲየም የሃሚልተን ቲቪ በክልል ደረጃ የመጀመሪያው ምርቃት ይካሄዳል። በዚሁ ፕሮግራም ላይ የተለያዩ እንግዶች፣ ዱዓቶች፣ የአካባቢው አሊሞች እና የአካባቢው ማህበረሰብ ክፍሎች ይገኛሉ። እንግዲህ ከዚህ በፊት እንደገለጽኩት ሃሚልተን ቲቪ የአካባቢውን ማህበረሰብ በተለያዩ ቋንቋዎች በማናገር የኢትዮጵያ ሙስሊም ማህበረሰብ በተሻለ የዳዕዋ አቀራረብ በሚገባውና ባለበት ኤሪያ በየቤቱ በመሄድ መልእክት ለማስተላለፍ እና ለዑለሞች እድል በመስጠት የተሻለ ውጤት ለማምጣት የተቋቋመ ቴሌቪዥን ነው። ሃሚልተን ቲቪ የሙከራ ስርጭቱን ከጀመረ ወደ ሶስተኛ ሳምንት አልፎ ወደ ወር እየተጠጋ ነው። ሃሚልተን ቲቪ በአላህ ስብሓነሁ ወተዓላ ፍቃድ በዚህ የመጀመሪያው ዙር ላይ ከዚህ በፊትም እንደጠቀስኩት በኦሮምኛ ቋንቋ ነው ሙሉ ለሙሉ የሚያስተላለፈው። ይሄ የመጀመሪያው ዙር ፕሮጀክት እንደተፈለገው ሲጠናቀቅ ደግሞ ብዙ ሰዎች፣ ብዙ አድማጭ ያላቸው የኢትዮጵያ ሙስሊም ማህበረሰብ ቋንቋዎችም ሌላ ተመሳሳይ ቻናል ማህበረሰቡን አንቀሳቅሶ በመክፈት ዳዕዋን በተሻለ መንገድ የማሰራጨት ጥረቱን ይቀጥላል። በዚህ ሂደት ላይ ያው ከዚህ በፊት እንዳልኩት ብዙ ስራዎች ስላሉ ሁሉም ስራ ላይ ተሳትፈንም ኢንቮልቭ አድርገንም አንችልም። ነገር ግን የጅማሮን ኢኒሽቲቭ በመውሰድ ያሉንን ባለሀብቶች፣ ዱዓቶች፣ አሊሞችን በማስተባበር ይህ ቴሌቪዥን የማህበረሰቡ ሆኖ በተለይ ኦሮሚያ አካባቢ ኦሮምኛ ተናጋሪ ማህበረሰቦችን በቀጥታ ታሳቢ በማድረግ የተቋቋመ እንደመሆኑ ቴሌቪዥኑንም ከማስተዳደር አንስቶ የተለያዩ ስራዎችን እንዲሰሩና እንዲቆጣጠሩም ለማህበረሰቡ የመስጠትም ሀሳብ አለበት። በዚህ ሂደት ውስጥ በቀጥታ ከሁሉም የኦሮሚያ ዞኖች ከዱዓቶች፣ ከአሊሞች፣ ከባለሀብቶች የተውጣጣ ቦርድ በማቋቋም እነሱ እንዲመሩበት የማድረግም ሀሳብ አብሮ አለ። በዚህ የመጀመሪያው ዙር ውስጥ በአላህ ስብሃነሁ ወተዓላ ፈቃድ ቴሌቪዥኑን በሁለት እግር የማቆም ሀሳብን በመያዝ ከትናንት ወዲያ ምሽት በሸራተን አዲስ ሆቴል የፈንድሬዚንግ ፕሮግራም ተካሂዷል። በክልል ደረጃ ደግሞ ሚዲያውን በባለቤትነት ከመውሰድ አንስቶ በሁለት እግር ለማቆም ቅድሚያውን የወሰዱት ሀረርጌዎች ናቸው። ሀረርጌዎች ዑለማዎቻቸው፣ ዱዓቶቻቸው የእኛ ሚዲያ ነው በማለት ከጅምሩ ጀምሮ በቀጥታ የተሳተፉ የማህበረሰብ ክፍሎች ናቸው። እስካሁን ለጅምሩ ባለው ሂደት ውስጥ የሃሚልተን ቲቪ በኦሮሚያ ውስጥ በመንቀሳቀስ 200 የሚሆኑ አሊሞችን ከሁሉም ዞኖች በቀጥታ በየቦታዎቻቸው መስጅዶቻቸው በመሄድ የቀረጻ ፕሮግራም አካሂዷል። አሁንም በሰፊው እነዚህ ማህበረሰቦች ለመድረስ የተለያዩ እቅዶች አሉ። ለምሳሌ አንደኛው በአዲስ አበባ ደረጃ ስቱዲዮ ቢቋቋምም በክልል ደረጃ እያንዳንዱ አካባቢው ያሉ ማህበረሰቦች ዑለሞቻቸው፣ ዱዓቶቻቸው እዚህ አዲስ አበባ እየመጡ መቀረጽን እና ፕሮግራሙን ማቅረብ ላይ ድክመት ክፍተትም ሊኖር ስለሚችል በራሳችን አካባቢ እኛው ራሳችን ስቱዲዮ አቋቁመን እዛው አካባቢ ባሉበት በመቅረጽ ሃሚልተን ቴሌቪዥን እንዲያስተላልፍ እንፈልጋለን የሚል ኢኒሽቲቭ ሀረርጌዎች በመውሰድ ስቱዲዮም ለራሳቸው ከነሙሉ ማቴሪያሉ በመስራት የተሻለ ነገር ለመስራት ታሳቢ በማድረግ እና ለቴሌቪዥኑም ፈንድሬዚንግ በመስራት የነገውን ፕሮግራም በኢማሙ አሕመድ ስታዲየም የተዘጋጀ ፕሮግራም አለ። ሀረርና አካባቢ ያላችሁ በጠቅላላ
በነገው ፕሮግራም እንድትሳተፉ እዛው እንድንገናኝ የሚል መልእክት አስተላልፋለሁ። እንደ ሚዲያ እንግዲህ ለአንድ ማህበረሰብ ወሳኝ ነው። ሚዲያ በተለያየ አቅጣጫ ማህበረሰብ ውስጥ ያሉ እሴቶችን፣ እውቀቶችን በመጠቀም ተጽዕኖ ለመፍጠር የሚቻልበትና ማህበረሰቡን በሁለት እግር ለማቆም የሚያስፈልግ ቻናል መሆኑ ላይ ሁላችንም የምንስማማው ነው። ስለዚህ ይህን ግምት ውስጥ በመውሰድ ሃሚልተን ቴሌቪዥን የሁላችንም ቴሌቪዥን ነው። ይህን ቴሌቪዥን በሌሎች ቋንቋዎችም በአላህ ስብሃነሁ ወተዓላ ፍቃድ ይሄኛው ፕሮጀክት ካለቀና በሁለት እግሩ ከቆመ በኋላ በሌሎችም የሚቀጥል ሁኔታ መሆኑን ለማሳሰብ ወዳለሁ። በዋናነት ልክ እንደ ሀረርጌዎቹም ሌሎች አካባቢም ያሉ ማህበረሰብ ክፍሎች እንደ ቴሌቪዥን ስቱዲዮ ማቋቋም ያን ያህል ከባድ አይደለም። ያንን ኃላፊነት እኛ ወስደን ለምሳሌ ሀረርጌ ውስጥ በርካታ ዑለሞች አሉ። ኢትዮጵያ ውስጥም ያሉን የኢትዮጵያ ሙስሊም ማህበረሰብ በመንግስታዊ ሴንሰስ አካባቢ ብናይ ምስራቅ ሀረርጌ ብቻ ከ10.4% ይወስዳል። እንደዚሁም ምዕራብ ሀረርጌም ተቀራራቢ ቁጥር አለው፣ ድሬዳዋም አለ። ያን አካባቢ ያሉ በገጠርም በከተማ አሉ የምንላቸውን አሊሞች እዛው ወደ አዲስ አበባ ሳይመጡ በራሳቸው ስቱዲዮ እየተቀዱ ቴሌቪዥኑ እንዲያስተላልፍ ካላቸው ፍላጎት የተነሳ ይህን ቴሌቪዥን ስቱዲዮ በራሳቸው ጋር ለማቋቋም ኃላፊነቱ ወስዷል። ስለዚህ እዛ አካባቢ ያላችሁ በአላህ ስብሃነ ወተዓላ ፈቃድ በኢማም አህመድ ስታዲየም ነገ አላህ ካለ እዛው እንገናኛለን። በተረፈ እንግዲህ የሚዲያን ጠቃሚነት በአጭሩ ለማስታወስ ያህል 1929 እንደ አውሮፓ አቆጣጠር ቴሌቪዥን ለመጀመሪያ ጊዜ በዚህ መልኩ ብቅ ካለ ጊዜ ጀምሮ ይኸው 90 ዓመታት ሞልቶታል። እንግዲህ ከ90 ዓመታት በኋላ ነው ቴሌቪዥን ለማህበረሰባችን ስለማቋቋም ጉዳይ ተነስቶ በዳዕዋ መልኩ ለመስራት እንቅስቃሴ የተጀመረው። በዚህ ሂደት ውስጥ አንድ ማህበረሰብ በርካታ ያሉትን አሊሞችን፣ ዱዓቶችን፣ ምሁራንን ወደፊት አውጥቶ ተጽዕኖ ፈጣሪ እንዲሆኑ እድል ማግኘት አለባቸው። እዚህ ላይ ብዙ ሰዎች ታዋቂ ሆነው ያሉት እኛንም ጨምሮ እድል ስላገኘን እንጂ ከኛ በብዙ አቅጣጫ የሚበልጡ በሁሉም ነገር ያሉ በርካታ ሰዎች አሉ። የኛ ዓላማ አዋቂ ሆነው ታዋቂ መሆን ያልቻሉ በርካታ አሊሞችን ወደፊት በማምጣት በሚዲያ እድል በመስጠት ያላቸውን እውቀት ለህብረተሰቡ አካፍለው ተጽዕኖ ፈጣሪ እንዲሆኑና ህብረተሰቡ ዘንድም በአንድ መስጊድ፣ በአንድ ከተማ፣ በአንድ ወረዳ ታዋቂ ሆነው ከሚቀሩ በሀገር አቀፍ ደረጃ ብቃታቸውን አውጥተው ውጤታማ ስራ እንዲሰሩና ታዋቂም ሆነው ሰው እንዲከተላቸው ለማድረግ ታሳቢ በማድረግ ነው ይሄ ቴሌቪዥን የተቋቋመው። ሚዲያ አንድ ሰው በአንድ መስጊድ የሚያቀርበውን በብዙ አቅጣጫ መረጃዎችን ማድረስ የሚቻልበት ነው። ለዚህ አንድ ምሳሌ እንዲሆን ነቢ ሙሳ አለይሂ ሰላም ጊዜ የተፈጠረን ቂሳ ሁላችንም የምታውቁት ነው። ነቢ ሙሳ እስራኤላውያንን ወደ 70,000 የሚሆኑ ወገኖቻቸውን ይዘው በሚጓዙበት ጊዜ የዝናብ እጥረት ስላስቸገራቸው አላህን እስቲስቃ ዝናብ ለመለመን በወጡበት ጊዜ አላህ ዝናብን ከለከላቸው እና ምክንያቱ ምንድን ያለው እናንተ ውስጥ 40 ዓመት ሙሉ አላህን ያመፀ ወንጀል በአላህ ላይ የሰራ ሰው አለ፣ እሱ መካከላችሁ ሆኖ ዝናብ አልሰጣችሁም አላቸው። መፍትሄው ሲጠየቅ ይህ ሰው ከእናንተ መሀል ይውጣ ነው። ይህ ሰው ከዚህ መሀል እንዲወጣ እንግዲህ ያለው ነገር ለሰዎቹ ምን አድርግ ነው? አላህ ነቢ ሙሳን ተናገር አላቸው። እና እንዴት ለሰባ ሺህ ህዝብ ሁሉ ተናግሬ ማድረስ ይችላለው? አሉ ነቢ ሙሳ አለይሂ ሰላም። በዚህ ጊዜ አላህ ምን አለ? ወአለይከ ኒዳኡ ወአለይነ አልበላግ። አንተ ላይ ያለው ጥሪ ማድረግ ነው፣ ማድረሱ የእኛ ስራ ነው አለ። እንግዲህ ነቢ ሙሳ 70,000 ሰውን ማናገር ተቸገሩ። ዛሬ 70 ሚሊዮን ሰው እናናገር ብንል እንግዲህ ምን ያህል ከባድ እንደሆነ ግልጽ ነው። ለዚህ መፍትሄው ደግሞ ቴክኖሎጂ የፈጠረው ዘመኑ የፈጠረው መሳሪያን ተጠቅሞ ማድረስ ነው። ይህን ሁኔታ ውስጥ በምናይበት ጊዜ እንግዲህ ያን ጊዜ አላህ በራሱ ሙዕጂዛ ነቢ ሙሳ ያደረጉትን የአንድ ሰውን ጥሪ 70,000 ሰዎች እንዲሰሙ ማድረግ ችለዋል።
አሁን ደግሞ ያለው ሙጂዛን ጊዜ ቴክኖሎጂ የፈጠረው ገንዘብን ተጠቅሞ ቴሌቪዥን ከፍቶ ለ70 ሺህ ሰው አይደለም በ70 ሚሊዮን ላሉ ማህበረሰቦች የማድረስ ስራ ነው። በዚህ እንግዲህ ልክ ዑለሞች ለፍተው ተምረው ተቸግረው በየገጠሩ፣ በየከተማው፣ በየዞኑ በርካታ አሊሞች እድል ስላጡ በየቦታው ያሉ ሰዎች አሉን። እነዚህን ሰዎች እናንተ ማስተማሩን፣ ወደ አላህ መንገድ ጥሪ ማድረጉን፣ በህዝቡ መሀል ያለ ወንጀል የሰራም ይሁን መሀይምም ይሁን ያለውን ጥሪ አድርጎ መስራት ላይ ዑለሞች እንዲሰሩና ውጤታማ እንዲሆኑ መፍትሄው አቅሙ ያለው ሰው ሁሉ በእውቀቱ በገንዘቡ በመጠቀም ወአለይኩሙል ኒዳእ ወአለይነል በላግ ብሎ ኃላፊነቱን እንዲወስድ ነው። ጥሪ ማድረጉ፣ ማስተማሩ፣ ዳዕዋ ማድረጉ እናንተ ላይ ነው። እኛ ደግሞ እንዲዳረስ እናደርጋለን። አላህ እንዳለው እኛም በዚህ ዘመን በምንችለው ሁሉ ማድረስ እንችላለን። ስለዚህ እዚህ ላይ መስራት ይገባል የሚል መልእክት አለኝ። ማህበረሰባችንን ማጠናከር ጠቃሚ ነው። ይህ የቴሌቪዥን ፕሮጀክት አላህ ካለ የሙከራ ስርጭት ላይ ነው ያለው። በዚህ ረመዳን አንድ ሳምንት ገደማ ሲቀረው ወደ ሙሉ ስርጭቱ ይገባል። በዛ ሰዓት ላይ ማህበረሰቡ እስካሁን የተቀዱ ወደ 200 የሚሆኑ አሊሞችን በቀጥታ ፕሮግራሞቻቸውን መከታተል ይጀምራል። ሌሎችም በተመሳሳይ አቅሙና እድሉ ያላቸው ሁሉ እንዲሳተፉበት ይደረጋል። እንደ ጅምር ሀረርጌዎችና ድሬዳዋ አካባቢ የራሳቸው ስቱዲዮ በማቋቋም በቀጥታ ያለውን ፕሮግራም እዛው በአካባቢያቸው አሊሞቹ ተጉዞ አዲስ አበባ መጥተው ከሚቀረጹ እዛው ተቀርጸው በቀጥታ ቴሌቪዥኑ እንዲያስተላልፍ የማድረግ ስራ እንደሚሰራው በሌሎች ዞኖችም ላይ የመስራት ሂደቶች ይኖራሉ። እንሻአላህ ሌሎች ወንድሞችም በየአካባቢያችሁ የተለያዩ ፕሮጀክቶችን እያሰባችሁ የመስራት ነገርን እንጂ ዝም ብለን አየር ላይ ሁሉ ነገራችንን መጅሊስ መጅሊስ ሁሉ ነገራችንን በወቀሳና በቅሬታ ብቻ ብንቀጥል ውጤት አያመጣም። በተለይ ደግሞ በአሁኑ ሰዓት የሲቪል ማህበረሰብ አዋጁ ጸድቆ ስራ ላይ ውሏል። በነጋሪት ጋዜጣም ታትሞ ወጥቷል። ከሁለት ሰው ጀምሮ በመደራጀት በርካታ ነገሮችን መስራት የሚያስችል እድል ስላለ በምናምነው መንገድ በየዲናችን በየአካባቢያችን መስራት እንጂ ሁሉን ነገር ቁጭ ብለን ስላወራን ውጤት አይለወጥም። አንዳንድ ወንድሞች ስለ ቻግኒ ሁኔታ እየጠየቃችሁ ነው። እኔ በፕሮግራም መደራረብ ምክንያት ወደ ቻግኒ ፕሮግራም አልሄድኩም። በእርግጥ የቻግኒ ፕሮግራም ላይ ጥሪ ተደርጎልኛል። እኔም ብቻ ሳልሆን ሁሉንም የዘጠኙ ኮሚቴ አባላትን ሙፍቲ ሐጂ ዑመር ጭምር ባሉበት ከቻግኒ የመጡ ዑለሞች በኮሚቴው ስብሰባ ዕለት መጥተው ጥሪ አድርገዋል። ስለዚህ መሄድ የቻሉ ወንድሞች ያ ወደዛ ተንቀሳቅሰዋል። የሆነውን ነገር አብራቸው አይታቸዋል። ስለዚህ እዛ ስላለው ነገር ከእናንተ የተለየ ብዙም መረጃ የለኝም። አላኩል ያህል እኔ ከአንድ ፕሮግራም መሰረዝ እና አለመሰረዝ በላይ የወደፊት እጣ ፈንታችንን በየትኛውም ክልል ውስጥ ይሁን የራሳችን ጥረትና ልፋትን ሰርተን በውጤታችን መብታችን ተከብሮ የምንኖርበትን ሂደት መስራት እንጂ እጃችንን አጣጥፈን ሁሉን ነገር የሆነን ሰው በመጠበቅ ውጤት እንደማናመጣ ለማስታወስ ወዳለሁ። ለማንኛውም ሀረር አካባቢ ያላችሁ ወንድሞች ነገ እዛ እንድንገናኝ የሚል መልእክቴን አስተላልፋለሁ። በተረፈ ይህ ሀሚልተን ቴሌቪዥን ቻናል በቅርብ ጊዜ አላህ ብሎ ምናልባትም በአንድ ዓመት ባልበለጠ ጊዜ በሁለት እግር ሁሉ ነገር ቆሞ ወደ መስመር ሲገባ ሁኔታዎች ፈቅደው ከተገኙ በሌላ ቋንቋም ተመሳሳይ ቴሌቪዥን በማቋቋም ልክ በአማርኛው ዳዕዋ እያደረገ ያለ ቻናል እንዳለ ብዙ ማህበረሰብ ሊሰማው የሚችል ከኦሮምኛ ውጭ በሌሎች ቋንቋዎችም የማስተባበር እና በአካባቢው ያሉ የአካባቢው ተወላጆችና አሊሞችን በማስተባበር ይህን ነገር እንዲሰሩ ኢኒሽቲቭንም ወስዶ የማስተባበር ስራ የመስራትም ንያ ሀሚልተን ቴሌቪዥን ስላለው በተመሳሳይ መልኩ በተለያየ መንገዶች የዳዕዋ የማድረስ ስራችን ይጠናከራል። እንደ ሂደት እንግዲህ ያለኝ መልእክት ይሄ ነው። በተለይ ደግሞ ችግሮች ያሉበት አካባቢ ያላችሁ ወይንም ክፍተቶች ያለበት ፕሮግራሞችን ከማድረግ አንስቶ አዲስ አበባ ያለን ሰዎች ሁሉ ነገር ላይ የተሻለ ነገር
እንድንሰራ መጠበቅ አግባብ አይደለም። በየሰፈራችን፣ በያለንበት፣ በየአካባቢያችን አካባቢያችንን ይበልጥ ስለምናውቅ ማህበረሰባችን ላይ ቅርብ ስለሆነ እሱን ታሳቢ በማድረግ ወጣቶች፣ ሴቶች፣ ምሁራን፣ አሊሞች በተለያየ መንገድ በመደራጀት ባለሀብቶችንም በማስተባበር የተለያዩ ፕሮጀክቶችን አቅደን መስራቱ ጠቃሚ ነው። በዚህ መንገድም ነው ውጤት የሚመጣው። ሁሉ ነገርንም መጅሊስ እንዲሰራልንም መጠበቅ የለብንም። ለማንኛውም ስለሰማችሁኝ አመሰግናለሁ። በተረፈ አላህ ጥረታችንን ይቀበል፣ ውጤታማ ያድርገን። በተረፈ የማስተላለፈው መልእክት ያው አንዳንድ ጊዜ ቁጭ ብለው ወሬ የሚያወሩ ሰዎች አሉ፣ ትችት የሚያበዙ ሰዎች አሉ። ከድሮ ዘመንም ጀምሮ ያለ ወደፊትም የሚኖር ነው። መተቸት ይቻላል፣ ስህተትን ለማረም ይጠቅማል። እነሱ አውጥተው የሚያሳዩን አቃቂር ራሳችንን እንድናረምበት ያግዛል። ይህን የሚያረጉ ወገኖች ደግሞ ከራሳቸው ስህተት ስለማይማሩና እነሱ ሌላውን መተቸት ስለሆነ አላማቸው ያው እዛው ቦታ ስለሚቀሩ እነሱንም ወደፊት ወስደን ማጠናከሩ እና እንዲታረሙ ማገዙ ቢጠቅም አሉባልታን ፈርተን ደግሞ በሁሉም ነገር ላይ ተመልካች መሆን የለብንም። በርቱ። አላህ ይቀበለን። አላህ ይቀበላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።